ሄሎ ሃይ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ተገናኝተናል። በሌላ ቪዲዮ ዛሬ ማቀርብላችሁ አንድ ጨፍትፍት ነው። በጣም ተወዱታላችሁ። ቀላልና ሲምፕል የሆነ ነው የምሰራላችሁ። ከፈልጋችሁ እናንተ ማርዘምን በትልቁ አድርጋችሁ መስራት ትችላላችሁ። እኔ በትንሹ ነው የምሰራላችሁ። ምን ምን እንዳለኝ እገልጻለሁ ማለት ነው። እዚህ ጋር ቃሪያ አለኝ፣ እዚህ ጋር ጨው አለኝ፣ እርድ ያስፈልገናል፣ ነጭ ሽንኩርትና ጅንጅብል አለኝ። እዚህ ጋር ስጋ አለኝ። እንደ ዝልዝል አድርጌ ነው የከተፍኩት። እንደሱ አድርጋችሁ ክተፉ። እዚህ ጋር ሽንኩርት መብዛት አለበት፣ ሽንኩርት ያስፈልገናል። እዚህ ደግሞ ቲማቲም ፍሬሽ ያስፈልገናል። እንጀራ ያስፈልገናል፣ እንትን ደግሞ ጨምርበታለሁ። እንቁላል ያስፈልገናል። እናንተ እንደ ኦፕሽን ነው የፈልጋችሁ ማድረግ ትችላላችሁ። ቀጣዩን ስራ አብረን እናያለን። እሺ፣ ሰፋ ያለ ድስት ታዘጋጃላችሁ። ከዛ ምንድን ነው የምታደርጉት? ሽንኩርታችን ነው መጀመሪያ የምንጠብሰው። ሽንኩርታችንን በደንብ አድርገን እንጠብሳለን። ቀጣዩን አብረን እናያለን ማለት ነው። ሽንኩርታችን በደንብ አድርገን እንጠብሰዋለን ብራውን እስከሚሆን። ቀጣዩን አብረን እናያለን። እሺ ወላችሁ ብራውን ሆኗል። እዚህ ጋር ምን እንጨምራለን? ዘይት እንጨምራለን። አላሳያችሁም። ቅቤም ያስፈልገናል። ቅቤም እንጨምራለን። ኦሊቭ ኦይል የተጠቀምኩት እንጨምራለን። ኦሊቭ ኦይላችንን ከዛ ምን እንጨምራለን መሰላችሁ? ነጭ ሽንኩርት ጅብል እንጨምራለን። እሱም በደንብ አድርገን እንጠብሳለን ለሁለት ለሶስት ደቂቃ። እንደነገርኳችሁ አልጫ ነው የምንሰራው ብያችኋለሁ። እርድ ያስፈልገናል። ይህንን በደንብ አድርገን ሁለት ደቂቃ ጠብሳለሁ። ቀጣዩን አብረን እናያለን። ቅቤ ያስፈልገናል። ቅቤ እንጨምራለን በኋላ ማለት ነው። ይህንን ለሁለት ደቂቃ በደንብ አድርገን እንጠብሳለን። ቀጣዩን አብረን እናያለን። እሺ አሁን ይኸው ሁለት ደቂቃ ጥብስ ብሏል። ምን እንጨምራለን? ስጋችንን እንጠብሳለን። ስጋችንን በደንብ አድርገን እንጠብሳለን ከነጭ ሽንኩርቱ ጋር። ከሽንኩርቱ ጋር በደንብ አድርጎ ይጠበሳል። እንደነገርኳችሁ ቅቤም ያስፈልገናል። አልጫ ነው የምንሰራው ፍትፍት ብያችኋለሁ። በጣም ምርጥና ትወዱታላችሁ። ይህን በደንብ አድርገን እንጠብሳለን ለሰባት ደቂቃ። ስጋችን መብሰል አለበት። ቀጣዩን አብረን እናያለን። እሺ ሁላችሁ ስጋዬ እየተጠበሰ ነው፣ ገና ይቀረዋል ማለት ነው። ምን እንጨምራለን? እንደነገርኳችሁ እኔ ቅቤ አብሬ ነው የምጠብሰው። ቅቤ እንጨምራለሁ፣ አብረን እንጠብሳለን። ጨው እንጨምራለን፣ ጨዋችንንም አብረን እንጠብሳለን። ከዛ ምንድን ነው የምጨምረው እኔ? ቲማቲም እጨምራለሁ። ከዛን ምርጥና አሪፍ ጣዕም ይሰጠናል ቲማቲሙ ማለት ነው። ከሽንኩርቱ ጋር ቲማቲም እንጨምርና ቲማቲሙን በደንብ አድርጌ እጠብሳለሁ። ቲማቲማችን ለአንድ ለአምስት ለስድስት ደቂቃ እንጠብሳለን። ከዛ ይህን በደንብ አድርገን እናዋህዳለን። ቀጣዩን አብረን እናያለን ማለት ነው። ክደን ያስፈልገናል። ክደናችሁን ክደኑ፣ በደንብ አድርጋችሁ ጥበሱ። በመሀል እጃችሁ እንዳያል አምስት ለስድስት ደቂቃ እንጠብሳለን። ቀጣዩን አብረን እናያለን። ቅቤ ሁል ጊዜ እኔ አብሬ ነው የማቆላው። እናንተ እንደፈለጋችሁ መጨመር ትችላላችሁ። ምርጥና አሪፍ ቪዲዮ ነው። ሲምፕል ነው፣ በጣም የረዘመም አይደለም። ከፈለጋችሁ እናንተ በሰፊው መስራት ትችላላችሁ። ሲምፕል አድርጌ ነው የምሰራላችሁ። ቀጣዩን አብረን እናያለን። እሺ ይኸውላችሁ፣ አያችሁ እንዴት እንደሚያምር እንደዚህ በስል እያለ ነው። በደንብ በስሏል። ምንድን ነው የምንጨምረው? ውሃ እንከልሳለን። ዋው ውሃ እንከልሳለን። ውሃችን በደንብ መንተክተክ አለበት። ቂቤ እንጨምራለን ትንሽዬ፣ ሳታበዙ። ቅድም ስለጨመርኩ አሁን በቃ ከላይ እንጨምራለን። ከዛን ይሄን ትክትክ እናደርጋለን በደንብ። ቀጣዩን አብረን እናያለን ማለት ነው። ይሄ ጋዛችሁን ቀንሳችሁ 10-11 ደቂቃ ይፈጃል። ማዕከለኛ አድርጋችሁ በደንብ አብስሉ። ከዛ ቀጣዩን አብረን እናያለን። ዋው እንዴት እንደሚያምር በጣም ምርጥ ነው። ዋው እንዴት ደስ እንደሚል አያችሁ። እንዲህ በስሏል። ከፈለጋችሁ መከለሻ ትንሽ ጠብ ማድረግ ትችላላችሁ፣ ከፈለጋችሁ። ካልፈለጋችሁ ችግር የለም። ከዛ በጠረጴዛ ዙሪያ እንገናኛለን ማለት ነው። ዋው በጣም ደስ ይላል። በጠረጴዛ ዙሪያ እገኛቸዋለሁ። እሺ ይኸውላችሁ ሰፊ ሳህን ታዘጋጀላችሁ። እንጀራችሁን ትቆርጣላችሁ። ቀዝቃዛ እንጀራ መሆን አለበት። ከዛ በኋላ ወጣችሁን እላዩ ላይ ፍስስ ታደርጉታላችሁ ማለት። በጣም ነው የሚጣፍጠው። ምርጥና አሪፍ ነው የሚሆንላችሁ ሲምፕል ሆኖ ለመስራት ከፈለጋችሁ።
ዋው እንዴት እንደሚያምር እዩት። ዋው እንዴት ደስ እንደሚል። እንደዚህ ራስ እናረጋለን ማለት ነው። እንደዚህ ራስ እናረጋለን። ከዛ ምን እናረጋለን መሰላችሁ? ይሄንን ቀና በቃ እንደዚህ ቀና እናረጋለን። ከፍ ታረጉታላችሁ እንደዚህ በቃ። ከዛ ወጥ ካነሰ ወጥ ከላይ ትጨምራላችሁ። ይወላችሁ እንዴት እንደሚያምር። ልክ እንዲህ በቃ መሆን ያለበት እንደዚህ ነው። ከዛ ምን እናረጋለን መሰላችሁ? ቃሪያችንን እንደዚህ እንጨምራለን፣ እንበትናለን። ከዛ እንቆላላችንን መሀል መሀል እናረግና ትንሽ ደብለቅ ደብለቅ እናረግበታለን። አያችሁ ይሄንን እንደዚህ ገባ ገባ ከለር ሰጡታላችሁ እንዲያርጋችሁ። ዋው አያችሁ እንዴት እንደሚያምር። ከዛ ትንሽዬ ወጥ ትጨምራላችሁ። ከፈለጋችሁ እናንተ በብዛት እንደፈለጋችሁ መስራት ትችላላችሁ። አያችሁት እንዴት እንደሚያምር። በቃ ከስር እንዲያርጋችሁ ቀና ታረጋላችሁ እንጀራችሁ። ዋው ይኸውላችሁ የዛሬ አልጫ ሲምፕል ቀላል የሆነ ቪዲዮ ይሄን ይመስል ነበረ። ፍትፍት እናንተም ሞክሩት፣ ስሩት። በጣም አሪፍ ቪዲዮ ነው። እኔ ቀላል የሆነ ነገር ስለምወድ ነው። እናንተ ከፈለጋችሁ አብዝታችሁ መስራት ትችላላችሁ። በጣም ነው የሚጣፍጠው። ለግብዣ ለፈለጋችሁ መስራት ትችላላችሁ። በሌላ ስራ እስከምንገናኝ ለዛሬ የነበረ ቻው።